በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓርብ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ አሜን። እምነቴ በአምላኬ በእግዚአብሔር ላይ ነው። የአብርሃም የይስሐቅና የያዕቆብ አምላክ ሆይ በዚህች ዕለትና በዚህች ሌሊት ተስፋ የምትሆነኝን ነገር ግለጽልኝ። ክፉንም ሁሉ ከኔ ያስወግድና ካንተ ዘንድ የሚገኘውን ቸርነትህንና ባለሟልነትህን አድለኝ። በማይጠቅመኝ ገንዘብ እጠራጠር ዘንድ አታድርግ፣ ነገር ግን ሁል ጊዜ አመሰግን ዘንድ በፊትህም እንድቆም አድርገኝ እንጂ። አቤቱ ጾምና ጸሎቴን ትቀበል ዘንድ እለምንሃለሁ። ቸርነትህን ከኔ አታርቅ፣ በትእዛዝም ጎዳና ምራኝ። አቤቱ ወዳጅ አብርሃምን ባለሟል ይስሐቅን ያከበርከው ያዕቆብንም እንደባረከው እኔንም ባርከኝ አክብረኝ። ኃይልም ማሸነፍ ጽናትንም ስጠኝ። አቤቱ ቸርነትህን ለግሰኝ። አቤቱ የቀድሞውንና የአሁኑንም የኔን ባሪያን ኃጢአት በቸርነትህና በይቅርታ ይቅር በል። አሁንም በጠላቶቼ ላይ ኃይልንና ማሸነፍን አቀዳጀኝ። ሰይጣናትንና አጋንንትንም ሁሉ ከኔ ያረቃቸው። አንተ ማሪ ይቅር ባይ ነህና ማረኝ፣ ይቅር በለኝ፣ ስማኝ። በአንተ ተማጽኛለሁ፣ አደራ ተቀበለኝ። አንተን ታምኛለሁ፣ አቤቱ አንተን ፈልጌያለሁና አትጣለኝ። አቤቱ በቸርነትና በይቅርታ ከችግርና ከፈተና አድነኝ። በክፎችና በኃጢአተኞች እጅ አሳልፈህ አትስጠኝ። በመዓልትና በሌሊት በክንፈ ረድኤትህ ጥላ ሰውረኝ። አቤቱ የእናትና አባቴን በደላቸውን ይቅር በላቸው። አንተ ልብ ያሰበውን ኩላሊት ያመላለሰውን የምትመረምርና የምታውቅ በጠቅላላውም ሁሉን ማድረግ የሚቻልህ ነህና ለአንተ ክብር ምስጋና ይገባል ለዘላለሙ አሜን። የሥላሴን የጌትነታቸውን ክብር መናገር የሚችል ምን አንደበት ምንስ ከንፈር ነው? የሥላሴን ምስጢር ማወቅ ወይም መተርጎም የሚችል ምን ልቦና ምንስ አእምሮ ነው? የሥላሴን ሕልውና መርምሮ ለማወቅ የሚችል ምን ጥበብ ምንስ ፍልስፍና ነው? ሥላሴ በእሳት መጋረጃ ውስጥ የተሰወረ ነው። ሥላሴ ከልዑላኖች ይልቅ ልዑል ነው። ሥላሴ ምሕረት የሚቀዳበት የወንዞች ጥልቀት ነው። ሥላሴ የሕይወት መገኛ፣ ሥላሴ የማዳን ምንጭ፣ ሥላሴ የቅድስና ውሃ ናቸው። ሥላሴ ዓለማትን የያዙ፣ ሥላሴ ዓለማትን በቅጽበት ያቋቋሙ፣ ሥላሴ በጠቅላላው ፍጥረታትን የፈጠሩ ናቸው። ሥላሴ አንድ አምላክ በመሆን ይመሰገናሉ። ሥላሴ በማናቸውም ጊዜ የማይነዋወጽ ሃይማኖት መሠረት ናቸው። ሥላሴ ለደጋጎች ባልንጀራ፣ ሥላሴ የማይበጠስ የማይቀደድ ጽኑ የንጹሐንም ትጥቅ ናቸው። ለዚህ የሥላሴ መለኮትነት በመንበርከክ እሰግዳለሁ። በዚህ የሥላሴ ስም እተጋለሁ አመልካለሁም። በወድቅ በሥላሴ እነሳለሁ። ለመውደቅም ብፍገመገም ሥላሴ ይደግፉኛል። ብራብ በሥላሴ እጠግባለሁ፣ ብጠማም በሥላሴ እረካለሁ። ድሀ ብሆን እበለጽጋለሁ፣ ብራቆት በሥላሴ የቸርነት መጎናጸፊያ እጎናጸፋለሁ። በደዌ ብያዝ በሥላሴ እድናለሁ፣ በቁስልም በሥላሴ እፈወሳለሁ። ብስጭት ቢደርስብኝ በሥላሴ እደሰታለሁ። ሐዘን ቢያገኘኝ በሥላሴ እጽናናለሁ፣ ብታመም በሥላሴ ቸርነት እድናለሁ። በሞትም በሥላሴ ሕይወት እነሳለሁ። ሥላሴ የራሴ አክሊል ናቸው። ሥላሴ የአንጻረ ገጽታዬ ማማተቢያ ናቸው። ሥላሴ የዓይኖቼ ብርሃን ናቸው። ሥላሴ የጆሮዬ መስሚያ፣ ሥላሴ የጉንጮቼ ወዝ፣ ሥላሴ የአፍ መክፈቻዬ ናቸው። ሥላሴ ከናፍሬንም ያነጋገር አልጫነት የሚያጣፍጡ መለኮታዊ ጨው ናቸው። ሥላሴ የርስቴ ፈለማ፣ ሥላሴ ነፍስና ሥጋዬ ጌጥ ወይም ሽልማት ናቸው። በምድርም በሰማይም ያለ ሥላሴ መመኪያ የለኝም። የበደል ሐሩር ቢያካትለኝ በሥላሴ ይጠለላለሁ። የኃጢአት ነፋስም ቢያጠወልገኝ በሥላሴ ለመልማለሁ። ጠላቶቼ ቢከቡኝ በሥላሴ ይከላከላለሁ። ባላጋራዎቼም በእኔ ላይ ተንኰልንም ቢያሴሩ አልፈራቸውም። የሥላሴ መለኮት ከኔ ጋር ነውና። ሥላሴ ከልጅነቴ ጀምሮ ተስፋዬ ናቸው። ሥላሴ የእርግናዬ ዘመን ምርኩዜ ናቸው። የሥላሴ መለኮት ሰይፌ ነው። የሥላሴ መለኮት ጦሬ ወይም ቀስቴ ነው። የሥላሴ መለኮት ጋሻዬ ነው። የሥላሴ መለኮት ከጠላቶቼ ፊት መሸሸጊያዬ ነው። በሥላሴ መለኮት ጠላቴን ድል እነሳለሁ። ሥላሴ የሕይወቴ እንክብካቤ ናቸው። ሥላሴ የዓይኔ ብርሃን ናቸው። ሥላሴ በጨለማ ያበሩልኛል። ሥላሴ የመድኃኒቴ ቀንድ ነው። ሥላሴ የደረቴ ጌጥ ነው።
ሥላሴ የአንገቴ ማይተብ ነው። ከድካም ያጸናኛል ሥላሴ ኃይልና መጠጊያዬ ነው። ሥላሴ መጠጊያዬ ቦታዬ፣ ሥላሴ መታመኛዬ ናቸው። ሥላሴ መታመኛዬ ነው። ከእናቴ ማኅፀን ጀምሮ በሥላሴ ጸንቼ እኖራለሁ። ይህን ላደረገልኝ ለሥላሴ ምን ወሮታ እከፍላለሁ? በልዩ ችሎታው ለፈጠረኝ ለሥላሴ ምስጋና ይገባል። በቸርነቱ ላሳደገኝ ለሥላሴ ምስጋና ይገባል። በመሪነቱ ጠብቆ እስከዚህ ሰዓት ላደረሰኝ ለሥላሴ ምስጋና ይገባል። በማዳን ችሎታው ላዳነኝ ለሥላሴ ምስጋና ይገባል። እንደ በደሌ ላልፈረደብኝ ለሥላሴ ምስጋና ይገባል። ለጌታዬ ለሥላሴ ምስጋና ይገባል። ለንጉሴ ለሥላሴ ምስጋና ይገባል። ለአምላኬ ለሥላሴ ምስጋና ይገባል። ለአለቃዬ ለሥላሴ ምስጋና ይገባል። በልቦናዬ ብረክ ለሥላሴ እሰግዳለሁ። በሥላሴ ፊት ልመናዬንም አቀርባለሁ። ለሥላሴ ሕመሜን እናገራለሁ። ሥላሴ በሕያዋን ምድር የሚሄድበትን ጎዳና ሥላሴ በሕያዋን ምድር የሚሄድበትን ጎዳና ያመለክተኛል። ዕድሌን አንተ ተወስናለህ እያልኩ ሥላሴን እማልዳለሁ። ሥላሴ ተመልከተኝ፣ ቸልም አትበለኝ፣ ምኞቴንም አታስቀርብኝ። ሥላሴ ለእኔ ለባሪያ ዘውትር የልመናዬን ዋጋ ስጠኝ። ሥላሴ ከደስታ ምንጭ አጠጣኝ። ሥላሴ ከይቅርታ ወይን አለምልመኝ ወይም ማርካኝ። ሥላሴ በጽድቅ ቅባት አውዛኝ። ሥላሴ እኔ ባሪያህንም ከኃጢአቴ አንጻኝ ጠበኝም። በሥላሴነትህ እታመናለሁ፣ በሦስትነትህም እመካለሁ። ቅድስት ስለምትሆን ሦስትነትህ ይቅር ትላቸው ትምራቸውም ዘንድ የአባቴንና የእናቴን የወንድሞቼንና የእህቶቼን ሰውነት ሁሉ አደራ አስጠብቃለሁ። ዳግመኛም እኔን ባሪያህን በሰላምና በጤንነት ታኖረኝ ዘንድ እማጸናለሁ። አዳራሹ ጽራሪያም ለሆነ ለእግዚአብሔር ምስጋና ይገባል። መገኛው በአጸደ ትጉሃን ለሆነ እግዚአብሔር ምስጋና ይገባል። ማደሪያውን በየወር ሰማይ ላይ ላደረገ ለእግዚአብሔር ምስጋና ይገባል። የሰርክ መብረቅና የሕይወት ነጎድጓድ ከዙፋኑና ከመንበሩ ስር ለሚወጡ ለእግዚአብሔር ምስጋና ይገባል። መቅደሱን በተራራ ላይ ላደረገ ወይም ለሠራ ለእግዚአብሔር ምስጋና ይገባል። መቀመጫው የእሳት አትሮን ስለሆነ ለእግዚአብሔር ምስጋና ይገባል። ቃሉ ለማይታበል ለእግዚአብሔር ምስጋና ይገባል። ድንኳኑን የብርሃን ያደረገ ለእግዚአብሔር ምስጋና ይገባል። አዳራሹ በውሃ ለተታታ ለእግዚአብሔር ምስጋና ይገባል። ድንኳኑን የእሳት ላደረገ ለእግዚአብሔር ምስጋና ይገባል። ኪሩቤልን ናፍራሰ መንግሥቱ ላደረገ ለእግዚአብሔር ምስጋና ይገባል። ለእግዚአብሔር ምስጋና ይገባል። ሰረገላውን የነፋስ ባህር ላይ ላደረገ አመለካከቱ ምድርን ለሚያነዋውጣት ለእግዚአብሔር ምስጋና ይገባል። መዳሰሱ ምድርን ለሚያጤሳት ለእግዚአብሔር ምስጋና ይገባል። ፍርዱ ልቦናን ደስ ለሚያሰኝ ለእግዚአብሔር ምስጋና ይገባል። የቤቱን ጸፍጸፍ በበር ለሠራ ለእግዚአብሔር ምስጋና ይገባል። መጋረጃውን እሳት ላደረገ ለእግዚአብሔር ምስጋና ይገባል። የአካል ሦስትነቱ ለማይጎድል ለእግዚአብሔር ምስጋና ይገባል። የመለኮቱ አንድነት ለማይከፋፈል ለእግዚአብሔር ምስጋና ይገባል። በይቅርታው ብዛት መዓቱንም ለሚሰውር ለእግዚአብሔር ምስጋና ይገባል። መቅሰፍቱን በምሕረቱ ለሚሸፍን እግዚአብሔር ምስጋና ይገባል። የቸርነቱ ክረምትን በበጋነት ለማይለወጥ ለእግዚአብሔር ምስጋና ይገባል። መንግሥቱን መንግሥት ላልቀደመው ለእግዚአብሔር ምስጋና ይገባል። የሌለበት ጊዜ ያልኖረ የማይኖርበትም ጊዜ የማይኖር ለእግዚአብሔር ምስጋና ይገባል። የይቅርታው ምንጭ ለማይደርቅ ለእግዚአብሔር ምስጋና ይገባል። ብልጽግናው በድህነት ለማይለወጥ ለእግዚአብሔር ምስጋና ይገባል። ድምፁ ወይም ቃሉ የነጸብራቅ ባህሪ ለሆነ ለእግዚአብሔር ምስጋና ይገባል። ልቦናው ለማይቀየም ለእግዚአብሔር ምስጋና ይገባል። ፍርዱ ለማይዛባ ለእግዚአብሔር ምስጋና ይገባል። በሱ ዘንድ አድሎ የሌለ ለእግዚአብሔር ምስጋና ይገባል። ረቂቅ ባህሪው ሕፃናትን የሚያናግራቸው ለእግዚአብሔር ምስጋና ይገባል። በትእዛዘ ቃሉ ዓይንን ለሚያበራ ለእግዚአብሔር ምስጋና ይገባል። በኃጢአት የተዳደፉትን የሚያነጻ ለእግዚአብሔር ምስጋና ይገባል። ርኩሳንን ለሚቀድስ ለእግዚአብሔር ምስጋና ይገባል። የተረገሙትን የሚባርክ ለእግዚአብሔር ምስጋና ይገባል። ድውያንን ለሚፈውስ ለእግዚአብሔር ምስጋና ይገባል። የአንካሳን ምርኩዝ ለሚሆን ለደካማው ጽን ለሚሆን ለእግዚአብሔር ምስጋና ይገባል። ለተጎሳቆሉትና ለከሱት መጠጊያ የሚሆን ለእግዚአብሔር ምስጋና ይገባል። ተስፋ ላጡ ተስፋ የሚሆናቸው ለእግዚአብሔር ምስጋና ይገባል። ብቸኞችንም ለሚያረጋጋ ለእግዚአብሔር ምስጋና ይገባል። የውራር ብርሃናቸው የሚሆን ለእግዚአብሔር ምስጋና ይገባል። የወደቁትን ለሚያነሳ ለእግዚአብሔር ምስጋና ይገባል። የሰጠሙትን ለሚያጠምቅ ለእግዚአብሔር ምስጋና ይገባል። የሰጠሙትን ለሚያመጥቅ ለእግዚአብሔር ምስጋና ይገባል። የጠፉትን የሚፈልግ ለእግዚአብሔር ምስጋና ይገባል።
ያዘኑትን የሚያጽናና ለእግዚአብሔር ምስጋና ይገባል። የተከዙትን የሚያስደስት ለእግዚአብሔር ምስጋና ይገባል። ለመውደቅም የሚፍገመገሙትን የሚደግፍ ለእግዚአብሔር ምስጋና ይገባል። ትሑታንን ለሚያከብር ለእግዚአብሔር ምስጋና ይገባል። ትዕቢተኞችን ለሚያዋርድ ለእግዚአብሔር ምስጋና ይገባል። የአስማተኞችን መርዝ የሚያፈርስ ለእግዚአብሔር ምስጋና ይገባል። የሴረኞችንም ምክር የሚያከሽፍ ለእግዚአብሔር ምስጋና ይገባል። ሰነፎችን የሚያበረታታ ለእግዚአብሔር ምስጋና ይገባል። ስህተተኞችን ስህተታቸውንም እንዲያርሙ የሚያደርግ ለእግዚአብሔር ምስጋና ይገባል። ለጎስቋሎች የሚራራ ለእግዚአብሔር ምስጋና ይገባል። የተኙትን ለሚያነቃ እግዚአብሔር ምስጋና ይገባል። ቸልተኞችንም ለሚያነቃቃ ለእግዚአብሔር ምስጋና ይገባል። ዲዳዎችን እንዲናገሩ ለሚያደርግ ለእግዚአብሔር ምስጋና ይገባል። የደንቆሮችን ጆሮ እንዲሰማ የሚያደርግ ለእግዚአብሔር ምስጋና ይገባል። ችግረኞችን ለሚረዳ ለእግዚአብሔር ምስጋና ይገባል። ቂመኞችን የዋህ የሚያደርግ ለእግዚአብሔር ምስጋና ይገባል። ክፎችን የሚያራራ ለእግዚአብሔር ምስጋና ይገባል። የተጣሉትን የሚያስታርቅ ለእግዚአብሔር ምስጋና ይገባል። የተራቆቱትን የሚያለብስ ለእግዚአብሔር ምስጋና ይገባል። ለታረዙት ልብስ የሚሆን ለእግዚአብሔር ምስጋና ይገባል። የሩህባን ምግብ ለሚሆን ለእግዚአብሔር ምስጋና ይገባል። ለተጠሙ መጠጥ የሚሆን ለእግዚአብሔር ምስጋና ይገባል። የአረጋውያንን ዕድሜ ለሚያረዝም ለእግዚአብሔር ምስጋና ይገባል። ጎልማሶችን ለሚያገርም ለእግዚአብሔር ምስጋና ይገባል። ድሀ አደጎችን ለሚያሳድግ ለእግዚአብሔር ምስጋና ይገባል። ከከበሩ ይልቅ ለሚከብር ለእግዚአብሔር ምስጋና ይገባል። ከልዑላኖች ይልቅ ልዑል ለሚሆን ለእግዚአብሔር ምስጋና ይገባል። የገዦች ገዢ ለሚሆን ለእግዚአብሔር ምስጋና ይገባል። የነገሥታት ንጉሥ ለሚሆን ለእግዚአብሔር ምስጋና ይገባል። የጌቶች ጌታ ለሚሆን ለእግዚአብሔር ምስጋና ይገባል። የአማልክቶች አምላክ ለሚሆን ለእግዚአብሔር ምስጋና ይገባል። ፊቱ ለማይደምን ወይም ለማይጠቁር ለእግዚአብሔር ምስጋና ይገባል። ፍርዱ ለማይለወጥ ለእግዚአብሔር ምስጋና ይገባል። እሱ ቢሰጥ እንጂ ስጡኝ የማይል ለእግዚአብሔር ምስጋና ይገባል። እሱ ቢያበድር እንጂ አበድሩኝ ለማይል ለእግዚአብሔር ምስጋና ይገባል። እሱ ቢፈርድ እንጂ ሊፈርዱለት የማይፈልግ ለእግዚአብሔር ምስጋና ይገባል። እሱ ይቅር ቢል እንጂ ይቅር ሊሉትም የማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢያጸድቅ እንጂ ሊያጸድቁት የማይቻል ለእግዚአብሔር ምስጋና ይገባል። እንደሱ ያለ ንጉሥ ለማይኖር ለእግዚአብሔር ምስጋና ይገባል። እሱ ቢወቅስ እንጂ ሊወቅሱትም የማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢያይ እንጂ ሊያዩት የማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢገዛ እንጂ ሊገዙት የማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢችል እንጂ ለማይቻል ለእግዚአብሔር ምስጋና ይገባል። ከእሱ በቀር ሌላ አምላክ ስለሌለ ለእግዚአብሔር ምስጋና ይገባል። ፍለጋው ንጹሕ የሆነ ለእግዚአብሔር ምስጋና ይገባል። በምክሩ ለሚጠበብ ለእግዚአብሔር ምስጋና ይገባል። ምክሩንና ምስጢሩን ሰውና መላእክትም ተመራምረው ለማይደርሱበት ለእግዚአብሔር ምስጋና ይገባል። በሥራው የተደነቀ ለእግዚአብሔር ምስጋና ይገባል። ሌላው ሊነገር የማይቻልና ተነግሮም የማይፈጸም ለእግዚአብሔር ምስጋና ይገባል። ቃሉ እውነት ነገሩም የታመነ ነውና። ለዚህ ለሥላሴ መለኮት በሰማይና በምድር በባህርና በቀላያት ሁሉ ምስጋና ይገባል። ለፍጥረቱ ሁሉ ቸርነትንና ይቅርታን ያደርጋልና። ይቅርታቸውና ሀብተ ረድኤታቸው ከሁላችን ጋር ይሁን ለዘላለሙ አሜን።